እንደዚህ ከእናቱ ማህፀን ጀምሮ አይነ ስውር ነበር ይላቸዋል መጽሐፍ ቅዱስ ሲናገር። እና ይሄንን ሰው መጡና ደቀ መዛሙርት እንደዚህ አሉት፣ ይሄ ሰው እናትና አባቱ ኃጢአት ሰርተው ነው ወይስ እሱ ኃጢአት ሰርቶ ነው ሲል እንደዚህ አለ ክራይስት፣ እናቱም አባቱም ኃጢአት አልሰሩም፣ ልጁም ኃጢአት አልሰራም፣ የእግዚአብሔር ክብር ይገለጥ ዘንድ ነው። አንዳንድ ነገሮች ወይም ደግሞ አንዳንድ ሁኔታዎች ጋር አለው የሚያደርገን እንድናልፍ የሚያደርገን ለመሰላችሁ የአንዳንዶቻችሁ ሁኔታ ለእግዚአብሔር ክብር መገለጥ ምክንያት ይሆን ዘንድ የምትሰሙኝ ሁላችሁ እግዚአብሔር ባላችሁበት ሁኔታ ውስጥ ለምንድን ነው ጋድ ይህንን ነገር ማይመልስልኝ? ለምንድን ነው በዚህ ሳልፍ ዝም ያለው ብላችሁ ካላችሁኝ እግዚአብሔር ሁኖስ ክብሩን ይገልጥ ዘንድ ነው። አያችሁ፣ ደቀ መዛሙርት እንደዚህ አሉ። በቃ ይሄ ሰው አይነ ስውር የሆነው ከህፃንነቱ ጀምሮ ወይም ደግሞ ከእናቱ ማህፀን ጀምሮ አይነ ስውር የሆነው እናቱና አባቱ ኃጢአት ሰርቶ ባይዘ እንደዚህ ይባላል። መውለድ ያልቻላችሁበትን ምክንያት ጠቅሰው ሰዎች አይ በቃ እርግማን ስላለ ነው ከዘራቸው ይላሉ። ግን እንደዛ አይደል።